እንዴት አደራችሁ? ደህና ናችሁ ሆይ? ዛሬ እችን የምትጠቅም ምክር ይዤላችሁ መጥቻለሁ። እዚህ ጋር የምታዩት ኢመርጀንሲ ኢሚዩን ሲስተም ጉንፋንም ይሁን ኮሮና ቫይረስ የተለያየ ነገር የኢሚዩን ሲስተማችን ሰውነታችን በሽታን መዋጋት ማለት የሚጠቅም ግን እስካሁን እንዳየሁት እኔ ብዙ ጊዜ ነው ከነቤተሰቤ ጋር ሶስት ምንም ሳይድ ኢፌክት የለውም እኔ እስከማቀው ማለት ነው። እና ይሄንን ከካስኮ ገዝቼ ነው ጧት ይችን ቁርስ ከመብላታችን በፊት ወይም ከቁርስ ጋር ይችን ከፈታ አረግና በውሃ ብጥብጥ አድርገን እንጠጣዋለን። ላሳያችሁ ምን እንደሚመስል። ፓኬጁን እንደዚህ ክፍት አድርግና ውስጡ ይሄን ነው የሚመስለው። ይሄን አደርጋለሁ። ከዛ ትንሽ ውሃ አደርጋለሁ 3/4 ብርጭቆ በጥበጥ እናደርጋለን። በጣም ነው የሚጣፍጠው። ቆንጆ ነው ቃናው። ይሄ መድኃኒት የሚል ነገር የለውም። ቫይታሚን እንደምታዩት ነው። ቫይታሚን ሲ ያለው 1000 ሚሊግራም፣ ቫይታሚን ዲ እና ዚንክ አለው። ራስቤሪ ቃናን ያለው የተለያየ አለ። እንደዚህ 30 ነው አንዱ ፓኮ የሚሸጠው። ግን እንደዚህ አይነት 3 ማለት ነው 30 የያዘ 3 ፓኬጅ ከካስኮ የሌላችሁ ከአማዞንም ማግኘት ትችላላችሁ። እና ብዙ ሰው በኮሮና ቫይረስ ስለሚታመም ቀደም ብሎ ሰውነታችን ኢሚዩን ሲስተማችን እንድናጠነክር ማለት ነው ከዝንጅብልና ከነጭ ሽንኩርትም በተጨማሪ ይሄንን መጠጣት እና እንዲህ አርጌ ነው መጠጣው በየቀኑ። በጣም ይጣፍጣል። ብጥብጥ ታረጉትና በቃ ጊዜ የማይወስድ ወዲያው ነው ብጥብጥ የሚለው። ችን ግጥም መልኩ ታዩታላችሁ አይደል? ይሄን ላሳያችሁ ብዬ ነው። ይጠቅማችኋል። ያድናል ማለት አይደለም፣ ግን ሰውነታችሁ በሽታን ፋይት እንዲያደርግስ ይረዳል ብዬ ነው። ይሄን ለመጠጣት ምንም ፕሪስክሪፕሽን አያስፈልገውም። እንዲሁ ከካውንተር ላይ የሚሸጥ ነው። ግን ዶክተሪን ላማክር ካላችሁ ደግሞ አማክራችሁ ጠጡ። ግን ዋናው እኔ ሰውነታችሁ በበሽታ ሳይያዝ ቀደም ብሎ ይሄንን በመጠጣት ሰው ቢታመምም ጉንፋንም ቢይዘው ኮሮና ቫይረስ የተለያየ ቫይረስ ሰውነታችን ውስጥ ቢገባም ይሄ ፋይት ያደርግልናልና ለምን ቀደም ብለን በቀላል ነገር ሰውነታችንን አናጠነክርም? ይሄን መልካም አይዲያ ልሰጣችሁ ብዬ ነው። ከመሰላችሁም ዶክተራችሁን አማክሩ። ደህና ሁኑልኝ።